ሰላም የምትስዳት ተመልካቾቻችን አህለን ወሰህለን ብለናል። ዛሬ ደግሞ ለየት ባለ ቪዲዮና በሌላ ቪዲዮ መተናል። ዛሬ ማሳያችሁ ቪዲዮ ደግሞ በጣም ጠቃሚ የሆነ ቪዲዮ ነው። ቤታችሁ ቁጭ ብላችሁ ገንዘብ እንዴት መስራት እንደምትችሉ እና ሌላም እቃ ደግሞ እቃዎችን መግዛት ገንዘብ መስራት እንደምትችሉላችሁ ይሄ በቀን 5000 ብር ምናምን አይደለም። እሱ እንደዛ አይነት ነገር እኔ አላምንበትም። ይቅርታ አድርጉልኝና ማንም ሰው በቀን 5000 ብር ከባድ ነው በጣም። እንደዛ ሳይሆን አንድ እቃ የቤታችሁ ያለው ብቻ ሴል እንዴት እንደምታደርጉ ምናምን ሌላም እቃ እንዴት ማግኘት እንደምትችሉ አብራችሁን ቆዩ። መጀመሪያ ፕሌይ ስቶር ላይ እንሄዳለን። ፕሌይ ስቶራችን ላይ ከሄድን በኋላ ሰርች በተኗ ላይ ጂጂ ኢትዮጵያ ብለን እንጽፋለን። ከዛ በኋላ መጀመሪያ ላይ የሚመጣልን ጂጂ ኢትዮጵያ የሚለውን እንከፍትና ዳውንሎድ እናደርገዋለን። ኢንስታል እናደርገዋለን። እኔ ኢንስታል ሰራኩኝ ከ100,000 በላይ ሰው ኢንስታል አድርጎታል። ከዛ እሱን እንከፍታለን። ኢንስታል ካደረግን በኋላ እንግዲህ እንደምታዩት ከከፈተ በኋላ ከዚህ በፊት ግን ስቴፕ አላችሁ። ኢሜይላችሁን ልክ አፕሊኬሽኑ እኔ ኦልሬዲ እንትን ስላልኩ ነው ስለገባው ነው እንጂ ልክ ኢንስቶል እንዳደረጋችሁ በኋላ ከዛ በኋላ ስቴፕ ልክ አፕሊኬሽኑን ስከፍቱት ኢሜይላችሁን ፓስወርዳችሁን ምናምን አስገቢላችኋል። ካስገባችሁ በኋላ ነው እንትን የምትሉት አሁን ከቴክስት ሜሴጅ ምናምን መጻጻፍ የምትችሉት። ከዛ በኋላ ለምሳሌ በቃ ይሄ አፕሊኬሽን ማለት ደላላ ነው። በመሃል አሁን ለምሳሌ ቤታችሁ ያረጀ እቃ ካላችሁ የማትጠቀሙበት ወይ ብዙ ጊዜ የቆየ ስልክም ሊሆን ይችላል፣ የማትጠቀሙበት ነገር ምንም ነገር ሊሆን ይችላል። የማትጠቀሙበት ነገር ዩዝ የሆነ የሚጠቅም ነገር የሆነ የማትጠቀሙ ካለ እዚህ ላይ ፖስት አድርጉልታላችሁ። ከዛ በኋላ ለምሳሌ አሁን በስልክ እንሂድ። ስልክ ላይ ለምሳሌ ስልኮች ማትጠቀሙ ስላችሁ የግድ ማትጠቀሙ ብቻ ላይሆን ይችላል። ለምሳሌ አንድ ጓደኛችሁ እንዲህ ስልክ ፈልጊያለሁ ሊላችሁ ይችላል። ለምሳሌ ሳምሰንግ ኤሰርሲቱ ሊላችሁ ይችላል። ከዛ በኋላ ትመጡና ትፈልጋላችሁ። እዚህ ጋር ሳምሰንግ ኤሰርሲቱ ይላችኋል። 13000 ብር ነው። እናንተ ደግሞ ደላላ መሆን ከፈለጋችሁ 13500 ብር ትላላችሁ። ከዛ በኋላ ከተስማማችሁ ይገዛል ማለት ነው። እናንተም ትጠቀማላችሁ ማለት ነው በዛ ማለት። እናንተም ግን አሁን ለምሳሌ እዚህ ጋር ሴል የምትለዋ ቦታ ላይ ሄዳችሁ ታይትሉን ቹዝ ሪጅን ምናምን ሁለት ሙሉን ከሞላችሁ በኋላ እቃችሁን ፖስት ካደረጋችሁ በኋላ በሜሴጅ ይመጣላችኋል ማለት ነው። እዚህ ጋር መጻጻፍ ትችላላችሁ ማለት ነው። እና በጣም አሪፍ አፕሊኬሽን ነው። እኔ የተጠቀምኩበት ስለሆነ የገዛውበት የሸጥኩበት እቃ ስለሆነ ላፕቶፕ ላይ ሌላ ላፕቶፖችን ለምሳሌ ከፈልጋችሁ ሌላ ደግሞ አሪፍ ነገሩ ያየውለት እዚህ ጋር የምታዩ ከሆነ ያስቀምጥላችኋል። እናንተ አሁን እዚህ ጋር ብዙ የ50000 ብርም የ19000 የ30000 ብር ፒሲዎች አሉ። ለምሳሌ ሚኒመሙ ለምሳሌ በቃ ርካሽ ፒሲ ነው የፈለኩት ይባልና 8000 ብር ላድርገው፣ ወይም ደግሞ በቃ ርካሽ ነው በጣም የፈለኩት አይደል ሚኒመሙ 6000 ላድርገው፣ ማክሱ ደግሞ በቃ በዛ ከተባለ 7000 ላድርገው። አሁን በዚህ ሰዓት ብዙ ጊዜ አይገኝም ካሰባችሁት። እስኪ ካገኘው ላይ በ6000 ብር አለ። በሚኒመም 6000 ብር አድርጉት። በ6000 ብር ፒሲ ማግኘት ትችላላችሁ ማለት ነው። እዚህ ጋር ደግሞ ያስቀጥላችኋል። ላፕቶፕ ቶሺባ ነው። ትራዲሽናል ላፕቶፕ ነው፣ ዩዝድ ነው፣ ኮሪያ i3 ነው። አሁን ይሄ በጣም አሪፍ ነው። ያለው ዊንዶው 10 ነው። ፒሲውም እንደምታዩት ከሆነ እዚህ ጋር ነው። ፎቶውንም ያሳያችኋል። ኮል የምትለው ጋር ደግሞ ስልክ ቁጥሩን ያመጣላችኋል። ፒሲው ይሄ ነው። አሁን ኮል የምትለው ጋር ደግሞ ቁጥራችሁን ያመጣላችኋል። ኮል የምትለዋን ስነኳት እዚህ ጋር ያመጣላችኋል። እዚህ ጋር ደግሞ ሜካን ኦፈር የሚለው ጋር ትሄዱና
እዚህ ጋር ትጽፉለታላችሁ ማለት ነው 6000 ነው ያለው ለምሳሌ 5500 ብለው ነው ማለት ነው እኔ አሁን መግዛት ስላልፈልኩ አልልክለትም እንትን ከምለው ሰውየው ምትጽፋላችሁ ማለት ነው ወይ ደግሞ እዚህ ጋር ደግሞ ቻት ማድረግ ይሄን እቃ መግዛት ከፈለጋችሁ እዚህ ጋር ለምትል ላስት ፕራይስ የሚለውን ትነካላችሁ ወይ ደግሞ አቬሌብል መሆኑን አለመሆኑ ወይ ደግሞ ኮል ሚ የምትለዋን ስነኩ ላስት ፕራይስ የምትለዋን ለምሳሌ ስነኩ ያመጣላችኋል ማለት ስንት ብር እንትን ትልኩለታላችሁ ማለት ነው ለሰውየው ከዛ በኋላ እሱ ይደራል እና እንደዛ ነው እንትን ብቻ ደግሞ አይደለም ይቅርታ ላፕቶፖች ስልኮች ብቻ ደግሞ አይደለም እዚህ ጋር ሆም ጋር እንደሄድን ሌላም ቤትም ከፈለግን እንችላለን መኪናም ከፈለግን ይሄው እንደምታዩት ሳይክሎች ሞተሮችም ቢሆን መኪኖችም ትላልቅ ነገሮችም ቢሆን እንችላለን ቀሚሶች የሴቶች ኮስሞቲክሶች ሲቪ ራሱ በጣም አሪፍ ነገር ካየውበት ሲቪያችሁ በእንደዚህ ፎቶአችሁን ወይ ደግሞ በምርቃት ጋውናችሁ ወይ ደግሞ ሰርተፊኬታችሁን አድርጋችሁ በእንደዚህ ተመርቅ ያለው እና በእንዲህ ከ2000 አሁን ይሄ ሰውዬ አሁን ከ2000 እስከ 4000 ብር እንትን ክፍያ እንዲሆን ፈልጋለሁና በእንዲህ ተመርቅ ያለው ብሎ ያመጣል ማለት ነው ከዛ በኋላ አሁን የአንድ ማናጀር ወይ የአንድ ካምፓኒ ባለቤት ይቅርታው የአንድ ካምፓኒ ባለቤት ያመጣላችኋል ማለት ነው እንትን ይሄ እዚህ ላይ ገብቶ ቼክ ያደርጋል ከዛ በኋላ ይሄ በሚፈልገው ፊልድ ያለ ሰውዬ ዋጋው የሚስማማው ከሆነ ወይም ደግሞ ተደራድሮ ያስገባዋል ማለት ነው እናንተም ይጠቅማችኋል ለስራ አጦች በተለይ አሪፍ ነው ሌላም ብዙ ነገሮች አሉ እዚህ ጋር እንደምታያቸው መሳሪያዎች አሻንጉሊቶችም ሊሆን ይችላሉ እንትን ውሾችንም ሊሆን ይችላል እንስሳቶችም ሊሆን ይችላል ወፎች የምታረቡ እዚህ ላይ እንትን እርግቦችን የምታረቡ ሰዎች እዚህ ላይ መልቀቅ ትችላላችሁ በቃ ከቴክኖሎጂ ጋር መጓዝ ማለት ነው ስለዚህ ለዛሬ የነበረኝ ቪዲዮ ይሄ ይመስላል በእርግጠኝነት ተጠቀሙበታላችሁ እንደምትጠቀሙበት እርግጠኛ ነኝ ታተርፉበታላችሁ ትሸጡበታላችሁ እቃ ደግሞ እቃ ትገዙበታላችሁ በየቦታው ከምትከራተቱ እዚህ ላይ ታገኛላችሁ ማለት ነው እና ተጠቀሙበት ይጠቅማችኋል አመሰግናለሁ ስላያችሁልኝ በተጨማሪ ደግሞ ላይክ ሰብስክራይብ ሼር በማድረግ ተባበሩኝ እንትን ያላችሁ ነገር ደግሞ ካለ ወይ ያልተመቻችሁ ወይ ደግሞ ጥያቄ ያላችሁ ነገር ካለ ኮሜንት ላይ ብትጽፉልኝ እመልስላችኋለሁ አመሰግናለሁ